በእሁድን በኢቢኤስ እንደቀጠለ ነው። ብዙዎቻችን በተለያየ አጋጣሚ ስለሰብዓዊ መብቶችና ስለሰብዓዊ መብቶች ጥሰቶች እናወራለን። ለመሆኑ ግን ስለሰብዓዊ መብት ያለን ግንዛቤ ምን ያህል ነው የሚለውን ዋና ዋና ጉዳዮችን ለመነጋገር እንግዳ ይዤ መጥቻለሁ። እንግዳዬ ከሰብዓዊ መብት ኮሚሽን የመጡ ናቸው። የክትትልና ጥበቃ ከፍተኛ አማካሪ አቶ ምስጋናው ሙሉ ጌታ፣ እንኳን ደህና መጡ። እንኳን ደህና ቆያችሁ። አንቱ ይያልኩ ብቀጥል ፈቀደ። አረ አንተ ልበል? አዎ። እሺ፣ በጣም አመሰግናለሁ። እንግዲህ ቆይታችንን ለመጀመር ያህል ብዙዎቻችን ሰብአዊ መብት ሲባል ከየት እንደሚመጣ ማን እንደሚሰጠን አናውቅምና ሰብአዊ መብቶቻችን ከየት ነው የሚመጡት? ማን ነው የሚሰጠን? እንግዲህ ሰብአዊ መብቶች በተፈጥሮ ያገኘናቸው ናቸው። በትርጓሜም ሰዎች ሰው በመሆናቸው ምክንያት የሚያገኙአቸው መብቶች ናቸው። ያ ማለት ምንድነው? አንድ ሰው ሲፈጠር የመኖር መብት፣ የመንቀሳቀስ መብት፣ የመናገር መብት ከተፈጥሮ ጋር በጣም የተቆራኙ መብቶች ናቸው። ለዛም ነው ብዙ ጊዜ ለምሳሌ የኢትዮጵያ ሕገ መንግስት የሰጠን ሰብአዊ መብቶች የማንለው በሕገ መንግስቱ የታወቁ ነው የምንለው። ሪኮግናይዝ ነው እንጂ የሚያደርጋቸው አይሰጠንም። ያ ማለት ምንድነው? ሰዎች በተፈጥሯቸው ያገኟቸው መብቶች፣ ከዛ ደግሞ እንደ ኢትዮጵያዊ እንደ ሀገር የሀገር ዜጋ በመሆናቸው የሚያገኟቸው መብቶች እነዚህ መብቶች ናቸው ሰብአዊ መብቶች የሚባሉት። ስለዚህ በዋነኝነት በተፈጥሮ ሰው በመሆናችን ምክንያት የምናገኛቸው መብቶች ናቸው። ሰብአዊ መብቶቻችን ብዙ ጊዜ እስከምን ድረስ ነው ገደባቸውን አንረዳውም እና የመናገር መብት አለኝ ስል የመናገር መብቴ እስከምን ድረስ ነው? መብቶቻችን ገደባቸው እስከምን ድረስ ነው? ሰብአዊ መብቶች ሲደነገጉም ብዙ ጊዜ ከነ ገደብ ነው የሚደነገጉት። ያለምንም ገደብ የሚደነገጉ መብቶች በጣም ጥቂቶች ናቸው። ያ ማለት ምንድን ነው? በተለያዩ ምክንያቶች ሊገደቡ ይችላሉ ማለት ነው። በዋነኝነት ሰብአዊ መብቶችን የማክበር የማስከበር እና የማስጠበቅ ግዴታ ያለባቸው መንግስቶች ናቸው። ለዛ ነው ዋነኛ ኃላፊነት ሰብአዊ መብቶችን ለማስከበር የመንግስት ነው የምንለው። ያንን ስንል ምን እያልን ነው? ሰዎች መብቶቻቸውን በሚያከብሩበት ጊዜ መንግስታት በምን መልኩ ነው ማክበር ያለባቸው፣ እስከምን ድረስ ነው ማክበር ያለባቸው የሚለውን በህግ ሊገድቡት ይችላሉ ማለት ነው። ለተቀባይነት ላላቸው አላማዎች እንለዋለን። ፎር ሌጂቲሜት ግራውንድስ ይባላል በሰብአዊ መብት እንትን። እና እነዚህ ግራውንዶች ምንድናቸው? ለምሳሌ የሌሎች መብቶችን እንዳንጎዳ፣ ለምሳሌ የመንቀሳቀስ መብት አለኝ እያልኩኝ በየሰው ቤት መግባት አልችልም፣ የግልጽ ምሳሌ ለመስጠት ወይ የመናገር መብት አለኝ በማለት የሌሎን ክብር፣ ዝና፣ ስም የሚያጎድፍ ነገር መናገር አልችልም። የሀገርን ሞራል፣ የሀገርን ሰላም፣ እነዚህ ነገሮች የሚጎዱ በሚጎዳ መልኩ መብትን ኤክሰርሳይዝ ማድረግ አይቻልም። ስለዚህ በዋነኝነት ሰብአዊ መብቶች ከግዴታ ጋር የተቆራኙ ናቸው ይባላል። እያንዳንዱ መብት አብሮት ግዴታ ይመጣል። የግድ በግልጽ ቢገለጽም ባይገለጽም መርሁ ምንድን ነው? ሰው የራሱን መብት ኤክሰርሳይዝ በሚያደርግበት ጊዜ የሌላውን መብት ቢያንስ ማክበር አለበት ማለት ነው። ስለዚህ ግዴታና መብት አይነጣጠሉም፣ አንድ ላይ ነው የሚመጡት ማለት ነው። እና በእነዚህ ምክንያቶች በህግ እና ተመጣጣኝ በሆነ ሁኔታ መብቶች ሊገደቡ ይችላሉ ማለት ነው። ቀላል ምሳሌ ለመጥቀስ ለምሳሌ ቅድም ካነሷቸው በተጨማሪ ከኮሮና በሽታ ጋር በተያያዘ ሰዎች ለምሳሌ ማስክ እንዲለብሱ ህግ ይወጣል። ይሄ የህብረተሰቡን ጤና ለመጠበቅ ሲባል የሚወጣ ግዴታ ነው ማለት ነው። አይነፃነት አለኝ ያለመልበስ ማለት በህግ ይከለከላል። ለምን? የሌላውን ሰው ጤና ጉዳት ላይ ሊጥል ስለሚችል ማለት ነው። ስለዚህ እንደዚህ የህብረተሰቡን ደህንነት፣ ሰላም፣ ሞራል እነዚህ ለማስጠበቅ መብቶች ሊገደቡ ይችላሉ ማለት ነው። ቀደም ሲል ማንተ እያነሳኸው ነበርና የሰብአዊ መብቶቻችን ሊገደቡ ወይም ደግሞ የሰብአዊ መብቴ ነው ብዬ ላነሳ የማልችልበት ሁኔታዎች አሉ ወይ? በህግ የሰብአዊ መብቶቻችን ሊገደቡ የሚችሉበት ሁኔታ መቼ ነው? ይሄ እንግዲህ እንደ ህጉ ሁኔታ ይለያያል። በተለያዩ ህጎች ነው የሚገደቡት። ያንን ስንል ምንድን ነው? ለምሳሌ እናንተ የምትሰሩት የሚዲያ የጋዜጠኝነት ስራ፣ በተለያዩ የሚዲያ ህጎች ማድረግ የምትችሏቸው ነገሮች፣ የማትችሏቸው ነገሮች ይቀመጣሉ። ለምሳሌ ህዝብን ከህዝብ የሚያነሳሳ የጦርነት ቅስቀሳ፣ አይ የመናገር ነፃነት አለኝ ብሎ ማድረግ አይቻልም። ይሄ በወንጀል ህግም እንደ ወንጀል የተደነገገ ነው። ያ ማለት ምንድነው? እዚህ መብት ላይ በህግ የተቀመጠ ገደብ አለ ማለት ነው። ስለዚህ ይህንን አክብሮ አለመንቀሳቀስ፣ ይህንን መጣስ ቅጣት አለው ማለት ነው። ስለዚህ እንደዚህ የተለያዩ ህጎችን በማውጣት በሁሉም ለምሳሌ የወንጀል ህግ ላይ በብዛት የተቀመጡት ድንጋጌዎች ሰዎች የሌላን ሰው መብት እንዳይጋፉ ጥበቃ ለማድረግ የወጡ ናቸው። ቅድም እንዳነሳሁት በዋነኝነት መንግስት አንደኛው ትልቁ ኃላፊነቱ
በሌሎች ሰዎች የሰዎች መብት እንዳይጣስ ማድረግ ነው። ያንንም ያደርግበት ዋንኛ ኢንስትሩመንት ደግሞ መሳሪያ ምንድነው? ህግ ማውጣት ነው። ስለዚህ በህግ በዝርዝር ይሄን ማድረግ አይቻልም። በዚህ ምክንያት ተብለው የሚቀመጡ ገደቦች ይኖራሉ ማለት ነው። አንዳንድ ጊዜ ደግሞ ከዚህም የባሰ ሁኔታ ሊከሰት ይችላል። ለምሳሌ የአስቸኳይ ጊዜ አዋጆች በሚታወጁ ጊዜ ሰፋ ያሉ መብቶች ይገደባሉ። በአስቸኳይ ጊዜ አዋጅም ወቅት ቢሆን መገደብ የማይገባቸው መብቶች አሉ የተቀመጡ። የእኩልነት መብት ለምሳሌ። እነዚህ መብቶች የአስቸኳይ ጊዜ አዋጅ በሚታወጅበትም ጊዜ መገደብ አይችሉም ይባላል። ሌሎች መብቶች ግን በህግና አስፈላጊ ለሆነ አላማ በተለያዩ ህጎች ሊገደቡ ይችላሉ ማለት ነው። ለምሳሌ አንዳንድ ጊዜ ከወንጀል ጋር በተያያዘ ሰዎች ዲሞክራሲያዊ መብታቸው የመምረጥ የመመረጥ መብቶቻቸውን ሲነጠቁ እናስተውላለን እና ሰብአዊ መብቶቻችንን በዛ መንገድ ልንነጠቅ የምንችልበት አጋጣሚ ይኖር ይሆን? አዎ፣ ይሄም ትንሽ አከራካሪ ነው። ለምሳሌ የህይወት መብት ሁላችንም አለን ይባላል። ነገር ግን የህይወት መብት ገደብ አለው ማለት ገደብ የሌለው መብት አይደለም። አንፎርቹኔትሊ ለምሳሌ የሞት ቅጣትን የሚቀበሉ ሀገሮች በወንጀል የተቀመጡ ጥሰቶችን የፈጸሙ ግለሰቦች ላይ የሞት ፍርድ የፈረዱ እንደሆነ በህግ አግባብ በፍርድ ቤት የህይወት መብታቸው ይገደባል ማለት ነው። ስለዚህ አንዳንድ ሲቪል መብቶች እነዚህ ባስቀመጥናቸው መርሆች አይደሉም፣ በልዩ ሁኔታ ነው የሚገደቡት። በልዩ ሁኔታ ሊገደቡ ይችላሉ። አንዳንድ መብቶች ደግሞ ከቅድም እንዳነሳሹ ለምሳሌ እንደ ወንጀል ቅጣት መብቶች የሚገደቡበት ሁኔታ አለ። ለምሳሌ ከእምነት ማጉደል ጋር የተያያዘ ወንጀል የሰሩ ሰዎች የመመረጥ መብታቸው ይገደባል። አንዳንዴ ለምንድን ነው ይሄ? ህብረተሰቡን ለመጠበቅ ነው። በአንድ ሰው ህዝብን ወክሎ ለመስራት የተወሰነ የሞራል ትረሾልድ ያስፈልገዋል። ቅንነት፣ ታማኝነት ወዘተ የሚባሉትን። እንደዚህ አይነት ወንጀሎች የፈጸመ ሰው አትሊስት ለተወሰነ ጊዜ ህብረተሰቡ እምነት ስለማይኖረው በዚህ ሰው ላይ የመምረጥ መብቱ ለተወሰነ ጊዜ ሊገደብ ይችላል። ብዙ ጊዜ ለዘላለም አይደለም ማለት፣ ቅጣትም ተመጣጣኝ መሆን ስላለበት ማለት ነው። የዘላለም መሆን ስለሌለበት ግን በእነዚህ ምክንያቶች መብቶች ሊገደቡ ይችላሉ ማለት ነው። ሰብአዊ መብቶችንም ጨምሮ ማለት እንችላለን። አዎ፣ ሰብአዊ መብቶች አሁን ክፍፍሉ ትንሽ አስቸጋሪ ነው። ሰብአዊና የፖለቲካ መብቶች የምንላቸው አሉ፣ የኢኮኖሚ ማህበራዊ መብቶች የምንላቸው አሉ፣ የአካባቢ ደህንነት፣ የልማት ምናምን የምንላቸው መብቶች አሉ። በሰብአዊ መብት ትምህርት በጀኔሬሽንም ይከፋፍሏቸዋል። የመጀመሪያ ትውልድ መብቶች፣ ሁለተኛ ትውልድ መብቶች ምናምን እየተባለ ማለት ነው። በዋነኝነት ግን መርሁ ምንድን ነው? ሰብአዊ መብቶች አይነጣጠሉም፣ አይበላለጡም ነው። ምን ማለት ነው? ለምሳሌ ሰው የመኖር መብት እንዲከበር የመስራት መብቱ፣ የመንቀሳቀስ መብቱ፣ የመናገር መብቱ ሁሉ መሟላት አለበት ነው። ስለዚህ እርስ በርስ በጣም የተሳሰሩ ናቸው መብቶች። አንዱን ከአንዱ ማበላለጥ እንትን የለውም ነው፣ ጥቅም የለውም ነው። መኖር ትችላለህ ብሎ አንድን ሰው አንድ ቤት ማስቀመጥ ሪሊ ይሄ ለምሳሌ ገድቦ ማስቀመጥ ማለት ነው። መንቀሳቀሱን፣ መስራቱን፣ መብላት መጠጣቱን መገደብ እንትን የለውም ነው። ኢቭን የጤና መብት ለምሳሌ በጣም ቁርኝት አለው ከመኖር መብት ጋር። አንድ ሰው የጤና መብት ነው ክሊኒክ መሄድ ብቻ ሊል አይችልም። የመኖርም መብቱ ነው፣ ሕክምና ካላገኘ ሊሞት ስለሚችል። ስለዚህ እነዚህ ነገሮች በተለይ አሁን ባለው የሰብአዊ መብቶች አረዳድ ሰብአዊ መብቶች የማይነጣጠሉ መሸራረፍ የሌለባቸው እና በጣም ተያያዥ የሆኑ ስለሆኑ ሁሉም ኢኳሊ ኢምፖርታንት ናቸው ወይ ደግሞ በእኩል አስፈላጊ ናቸው እንላለን ማለት ነው። እንግዲህ አንተም እንደነገርከኝ የሰብአዊ መብቶች ለሁሉም የሰው ልጅ እኩል የተሰጡ መብቶች ናቸው። ሰው በመሆኔ ብቻ የማገኛቸው መብቶች ናቸው። ነገር ግን ልዩ የሰብአዊ መብት ጥሰት ሊገጥማቸው ይችላል ተብሎ የሚታሰቡ የማህበረሰብ ክፍሎች ላይ የተለየ ጥበቃ ይደረጋሉ ወይ? እነዚያ የማህበረሰብ ክፍሎችስ እነማን ናቸው? ይሄ ከየሀገሩ ኮንቴክስት፣ ከየሀገሩ ነባራዊ ሁኔታ ይለያያል። ለምሳሌ በእኛ ሀገር ነባራዊ ሁኔታ በተለያዩ የታሪክ አጋጣሚዎች ለብዙ የመብት ጥሰት ተጋላጭ የሆኑ የህብረተሰብ ክፍሎች አሁንም ተጋላጭ ናቸው፣ ልዩ ጥበቃ ያስፈልጋቸዋል እንላለን። ለምሳሌ ሴቶች ልዩ ጥበቃ ያስፈልጋቸዋል ይባላል። በታሪክም በኢኮኖሚም በሀገራችን በነበረበት የእድገት ደረጃም ለተለያዩ የመብት ጥሰት ተጋልጠዋል። እኩል የኢኮኖሚ ተጠቃሚነት ከማግኘት አንጻር፣ የትምህርት የጤና አገልግሎት ከማግኘት አንጻር፣ ጾታዊ ጥቃት ከመድረስ አንጻር ሲሪየስ የሆነ አደጋ አለ ስለሚባል ልዩ ጥበቃ ያስፈልጋቸዋል ይባላል። ህጻናት በብዙ ሁኔታ ራሳቸውንም መከላከል ስለማይችሉ ለራሳቸው መብትም መቆም ስለማይችሉ ልዩ ጥበቃ ያስፈልጋቸዋል ይባላል። አካል ጉዳተኞችም ተመሳሳይ ነው። ባላቸው ነባራዊ ሁኔታ ምክንያት ልዩ ጥበቃ በመንግስትም በህብረተሰቡም ሊደረግላቸው ይገባል ይባላል እና
ያን እንደ ሀገሩ ሁኔታ ይለያያል። በአንዳንድ ሀገሮች ደግሞ ማይኖሪቲስ ኢንዲጂነስ ግሩፕስ ምናምን ይያሉ ይለያያሉ እንደ ነባራዊ ሁኔታ። ግን አትሊስት በእኛ ሀገር ነባራዊ ሁኔታ እነዚህ የህብረተሰብ ክፍሎች ልዩ ትኩረትም ይፈልጋሉ፣ መብታቸው እንዲከበር እንዲረጋገጥ ከመንግስትም ከህብረተሰቡም ድጋፍ ይፈልጋሉ ብለን ምን ለያያቸው የህብረተሰብ ክፍሎች ናቸው ማለት ነው። በምን መልኩ ነው የተለየ ጥበቃ የሚደረግላቸው? በተለያየ መልኩ ነው። አንዳንድ ጊዜ በህግ ይሆናል። ለምሳሌ የሴቶችን ለማንሳት አፈርማቲቭ አክሽን የሚባለው በዋነኝነት የሴቶችን መብት በተሻለ መልኩ ለማስጠበቅ የሚሰጡ ናቸው። ቅጥር ላይ ሊሆን ይችላል፣ የትምህርት ሲገቡ ለምሳሌ ወደ ዩኒቨርሲቲ መግቢያ ነጥብን በመቀነስ ሊሆን ይችላል። እነዚህን እርምጃዎች የምንወስደው ድጋፍ ለማድረግ ነው፣ መብት እንዲከበር ለማድረግ ነው። አካል ጉዳተኞችም ላይ ተመሳሳይ ነው። ህግ ወጥቶ ለምሳሌ አይተገበርም እንጂ ለምሳሌ የህንፃ አዋጅ ኢትዮጵያ ውስጥ ማንኛውም እንደዚህ ህንፃ የሚሰራ ሰው ለአካል ጉዳተኞች አክሰሰብል ተደራሽ ማድረግ አለበት ይባላል። ይሄ በጣም ግዴታ ነው። እነዚህን የህብረተሰብ ክፍሎች እኩል ከሌላው ህብረተሰብ ጋር የኢኮኖሚ ማህበራዊ ግንኙነት እንዲኖራቸው እነዚህ ነገሮች የግድ መደረግ አለባቸው። ስለዚህ ይህንን በህግ በመደንገግ እነዚህ ድጋፎች እንዲደረጉ ይደረጋል። ባላደረጉም ላይ ክትትልና ተጠያቂነት ማለት ለበጎ ፍቃድም መተው ስለሌለባቸው ማለት ነው ተጠያቂነት እንዲኖር ይደረጋል ማለት ነው። ያው ገና ነው አፈጻጸሙን ኤክሽን እንደሆነ ገና ነው፣ ግን አትሊስት በመርህ ደረጃ እና በህግ ደረጃ እነዚህ ነገሮች የሚቀመጡት እነዚህ ልዩ ድጋፍ ያስፈልጋቸዋል፣ ልዩ ጥበቃ ያስፈልጋቸዋል የሚባሉ የህብረተሰብ ክፍሎችን መብቶች ለመጠበቅ ነው ማለት ነው። እንግዲህ መብቶች እንዳይጣሱ ሰብአዊ መብቶቻችንንም ጨምሮ መብቶች እንዳይጣሱ ጥበቃ የሚያደርገው አካል መንግስት ነው በአንድ ሀገር ውስጥና መንግስትን ለሰብአዊ ጥሰት የሚዳርገው ነገር ምንድን ነው ማለት እንችላለን? እንደ ባለሙያ ልጠይቅ ነው። በዋነኝነት ግዴታ ሰብአዊ መብትን የማክበር ብቻ ሳይሆን የማስከበርም ግዴታ የመንግስት ነው። ያ ማለት ምን ማለት ነው? መንግስት ተግባራቱን በሚፈጽምበት ጊዜ የዜጎችን መብት መጠበቅ አለበት፣ የዜጎችን መብት መጣስ የለበትም። ለምሳሌ ያለ ህግ የሰውን ንብረት መውሰድ፣ ሰውን መደብደብ፣ እስር ቤት ማስገባት፣ ይሄ መብት የለህም እያል ነው ነው። ስለዚህ ቱ ሳም ኤክስቴንት በተለይ ዲሞክራሲያዊ በሆኑ ሀገሮች ከመንግስት ጋርም ያለ ውል ነው ይሄ። መንግስት ተግባራቶቹን በሚፈጽም ጊዜ መንግስት አብስትራክትም አይደለም፣ የመንግስት ተቋማት ማለት ነው። ፖሊስም ሊሆን ይችላል፣ መስሪያ ቤቶችም ሊሆን ይችላል። ተግባራቶቻቸውን በሚፈጽሙ ጊዜ የሰዎችን መብት አክብረው ነው መንቀሳቀስ ያለባቸው፣ መጣስ የለባቸውም የምንለው ግዴታ አለበት። ግን ይህ ብቻ አይደለም ግዴታው፣ በሌሎችም ሰዎች እንዳይጣስ ጥበቃ የማድረግ ግዴታም አለበት መንግስት። ስለዚህ እነዚህን ነገሮች በደንብ የማሟላትም ግዴታ አለበት። ለምሳሌ ትምህርት ቤቶችን መስራት፣ የትምህርት መብት የምንለው አለ። በተለይ እንደኛ ከፍተኛ ማህበራዊ ችግር ባለበት ሀገር የትምህርት፣ የጤና፣ እነዚህ የማህበረሰብ ድጎማ የምንለው ሶሻል ሴኩሪቲ የምንለው እነዚህ ነገሮች መንግስት የማቅረብ እና የማሟላት ግዴታ አለበት። ይህንን ለምንድን ነው የማይወጣው? ብዙ ጊዜ የመጀመሪያው ፖለቲካል ዊል የምንለው ነው፣ የፖለቲካ ቁርጠኝነት መጓደል ነው። ለምሳሌ በተለይ በአብዛኛዎቹ የሲቪልና የፖለቲካ መብቶች መንግስት የሚጠበቅበት ግዴታ አለማድረግ ነው። ያ ማለት ምንድን ነው? ያለ ህግ አለማሰር፣ ያለ ህግ ገደብ አለማስቀመጥ ወዘተ ነው። ግን የፖለቲካ ባህላችንም ካለበት ሁኔታ አንጻር እኛ ሀገር ብቻ አይደለም፣ በአጠቃላይ በብዙ ሀገሮች መንግስታት የፖለቲካ ቁንጠኝነት እያነሳቸው የሰዎች መብት ላይ እጃቸውን ያስገባሉ ማለት ነው። እና በዚህ ምክንያት ብዙ ጉዳት ይደርሳል፣ ብዙ ግፍ ይፈጸማል። ሌላኛው ከአቅም ጋር የሚያያዙ መብቶች አሉ። ለምሳሌ ፕሮግረሲቭ መብቶች የምንላቸው የትምህርት መብት ለምሳሌ አንደኛው ነው። የትምህርት መብት የትምህርት ተደራሽነትን ማስፋፋት ይጠይቃል። ያ ትምህርት ቤቶችን መገንባት ይጠይቃል፣ አስተማሪ ማብቃት ይጠይቃል። እንደ ሀገሪቱ የኢኮኖሚ ሁኔታ ፕሮግረሲቭ ናቸው እንላለን። እነዚህ ከአቅም ጋር አብረው የሚዳብሩ አብረው፣ ስለዚህ የአቅም ውስንነትም አንደኛው ምክንያት ነው። ሶስተኛውና ምናልባት በጣም መሰረታዊ ነው ብዬ የማስበው ያው የሰብአዊ መብት ባህል የምንለው አለመዳብር ነው። በተለይ እንደኛ ባሉ ሀገሮች በመንግስት አካላትም በህብረተሰቡም ዘንድ ሰብአዊ መብቶችን ተገንዝቦ ግዴታን ተገንዝቦ የሌላውን ሰው መብትም ሳይጎዳ መንቀሳቀስ የምንለው ባህል ነው ይሄ። ኢት ሪኳየርስ አሁን በጣም ሰብአዊ መብቶች ተሟሉ ሲባል ምን ማለት ነው? ጥቃቅን ጥሰቶች ናቸው ያሉት። በአብዛኛው ግን ህብረተሰቡ መብቱን ያውቃል፣ የሰውንም አይጥስም፣ መንግስትም በአብዛኛው መብት አክብሮ ይንቀሳቀሳል ማለት ነው። እዛ ላይ ገና አልደረስንም። ስለዚህ የባህል ግንባታችን በጣም በእኛም ሀገር ኮንቴክስት አስፈላጊ ነው ብዬ አስባለሁ። በሌሎች ሀገሮችም ግን ለሰብአዊ መብቶች በመንግስት መጣስ አንደኛው ምክንያት ይሄ ነው።
አሁን ሀገራችን ላይ ምናቸው ግጭቶች አሉ። አሁን ያለንበትም ከቅርብ ጊዜ ወዲህ ምናስተውላቸው ግጭቶች አሉ። እነዛን ግጭቶች ተከትሎ ደግሞ የሚመጡ ከፍተኛ የሆነ የሰብአዊ መብት ጥሰቶች አሉ። በዋናነት እነዚህ ግጭቶች ከየት ነው የመጡት? ምን ላይ ስላልሰራን ነው የመጡት? ወደፊትስ ከሰብአዊ መብት ጥሰት ጋር በተያያዘ ምንድን ነው የሚያመላክቱን ማለት እንችላለን? በጣም አስፈላጊ ማሳሰቢያም ጥያቄ ነው። በመሰረቱ በሰብአዊ መብት መርህ አንድም ቢሆን ብዙ ነው የሚል ዋን ኢዝ ዋን ቱ ሜኒ ነው መርሁ። ማለት አንድም የመብት ጥሰት እጅግ ብዙ ነው፣ አላግባብ የሚደርስ የመብት ጥሰት ነው። ስለዚህ የሰብአዊ መብቶችን አሳሳቢነት ከብዛት ከምናምን ጋር መለካት አስፈላጊ አይደለም። ግን እኛ አሁን ያለንበት ሁኔታ ትንሽ ያሳስባል። በተለይ ከቅርብ ጊዜ ወዲህ በተለያዩ ቡድኖች የሚደርሱ ጥቃቶች፣ ጥሰቶች የተለያዩ ነገሮችን መሰረት በማድረግ አሳሳቢ የሰብአዊ መብት ጥሰቶች እየደረሱ ነው። ስለዚህ ይሄ እኛንም እንደ ተቋም ያሳስበናል። አይ ቲንክ ብዙ ኢትዮጵያውያንን የሚያሳስብ ይመስለኛል። ብዙ ምክንያቶች መዘርዘር ይቻላል ለዚህ። እንደው አንድ ሁለቱ ነው ቶፕ ኦፍ ማይሄድ እንኳን ለመጥቀስ፣ አንደኛው ያለንበት የፖለቲካ ኢንቫይሮንመንት ነጸብራቅ ነው። ይሄ የፖለቲካ ስምምነት መጥፋት፣ መቃቃሩ፣ መራራቁ፣ እነዚህ የተፈጠሩት ነገሮች ሰብአዊ መብትም ላይ ግልጽ የሆነ ኢምፕሊኬሽን ይኖራቸዋል። ከዛ አንጻር እየሰፉ የመጡ ነገሮች አሉ። ሁለተኛው የተቋማት አለመጠንከር እና ተቋማት የመንግስት ተቋማትን ጨምሮ የጥበቃ ተቋማት ሰብአዊ መብቶችን ተረድቶ አስከብሮ ቁርጠኛ ሆኖ ያለመንቀሳቀስ ችግር ይመስለኛል ሁለተኛው። ሶስተኛው ቅድም ያነሳሁት ነው፣ የሰብአዊ መብት ባህል። አሁን እኔ እንደ ሀገር ግንባታ ምናልባት በብዙ ነገር ላይ አንስማማም፣ አሁን ግን ሁሉም ሊስማማበት የሚችል አንድ ነገር ምን ይመስለኛል፣ ሰብአዊ መብቶችን ግን ሁሉም ሰው ማለት ማንም በአደባባይ ወጥቶ መብቶችን ጣስ ምናምን የሚል ያለ አይመስለኝም። ስለዚህ እንደው አንድ መስማማት የምንችልበት መርህ ሰብአዊ መብቶች መከበር አለባቸው ሊሆን ይችላል ብዬ አስባለሁ። እና ነገር ግን ባህሉ በቅጡ ስላልተገነባ በቤተሰብም ደረጃ በማህበረሰብም ደረጃ ተለማምደነዋል ይመስለኛል። አንዳንድ ነገር በቃ ኢትስ ኦኬ እያልን በዕለት ተዕለት እየተለማመድ ነው የመጣን ይመስለኛል። ያ ደግሞ ከፍተኛ ችግር እየፈጠረ ነው ያስባለሁ። እና እነዚህ ይመስሉኛል አንዳንዶቹ ምክንያቶች። ወደፊት ለሚመጣ ሀገራችን እጣ ፈንታስ ምንድን ነው የሚያመላክተን? አሁን ያለው ነገር ሀገራችን ላይ በጣም አሳሳቢ ነው። እውነት ለመናገር ቅድም እንዳልኩት ነው እያንዳንዱ ሰው አይ ቲንክ በህይወትም ለመኖር ጠዋትም ለመነሳት ኢነርጂ የሚሰጠው ይሄ ይመስለኛል። የመኖር መብቱ፣ የመብላት መብቱ፣ የመንቀሳቀስ መብቱ በጣም መሰረታዊ ናቸው እነዚህ መብቶቹ። እና በጣም አስጊ ነው። ይህንን ነገር መፍታት አለብን። የፖለቲካ ኃይሎችም እኛም እንደ ሀገር እንደ ህዝብም ሰብአዊ መብትን ዋናው አጀንዳችን ማድረግ አለብን። አለዚያ ሰብአዊ መብት ጥሰቶች በጣም የሰፉባቸው ሀገሮች አይጸኑም፣ ይፈርሳሉ፣ ብዙ በደል ይፈጸማል፣ እርስ በርስ ጦርነት ይመጣል እና ሌሎች ዓለም አቀፍ ሰቅጣጭ ወንጀሎች ብንላቸውም ሊከሰቱ ይችላሉ። እና እነዚህን ስጋቶች ቀድሞ ተንትኖ እንደ ሀገርም እንደ ህዝብም እነዚህን ነገሮች ለይተን መፍትሄ ማበጀት ያለብን ይመስለኛል። እርስዎ የመጡበት ተቋም የሰብአዊ መብት ኮሚሽን በዋናነት የተቋቋመለት ዓላማ አለና አሁን ሀገራችን ላይ የሰብአዊ መብት ጥሰቶች አሉ እያልን ነው እና ይሄ ተቋም በዋናነት ዓላማው ምንድን ነው? ምንስ እየሰራ ነው እንደነዚህ አይነት ጥሰቶች እንዳይኖሩ? የሰብአዊ መብት ኮሚሽን በህገ መንግስቱ የተቋቋመ ተቋም ነው። በዋነኝነት የእኛ ስልጣንና ኃላፊነት ሰብአዊ መብቶች እንዲስፋፉ ማድረግ፣ የሰብአዊ መብት ፕሮሞሽን የምንለው ሰብአዊ መብቶችን ሰዎች እንዲያውቋቸው እንዲረዷቸው ማድረግ፣ ሰብአዊ መብቶችን መከታተል፣ በሚጣሱ ጊዜ የማስተካከያ እርምጃ እንዲወሰድ ማድረግ፣ በጣም የሰብአዊ መብት የጎላ ጥሰቶች በተከሰቱ ጊዜ ምርመራ ማድረግ፣ ተጠያቂነት እንዲኖር ማድረግ፣ እነዚህ ናቸው እንግዲህ የእኛ ተቋም ስልጣን። የሰብአዊ መብት ኮሚሽን ያ አገሪቷ ሰፊ ናት። የሂውማን ራይትስ የሰብአዊ መብት ጉዳዮች በጣም ብዙ ናቸው፣ ችግሮች ብዙ ናቸው። በተለይ አሁን አዲስ አመራር ከመጣለት በኋላ በጣም በቁርጠኝነት እነዚህ ነገሮች በማሻሻል የኢትዮጵያ ሕዝቦች በአጠቃላይ ሰብአዊ መብቶች እንዲከበሩ የመወትወት ስራ የመከታተል ስራ እንሰራለን ብለን እናስባለን። ነገር ግን ብዙ ጊዜ ስህተት የሚመስለኝ የሰብአዊ መብት ኮሚሽን ስራ አይደለም ሰብአዊ መብት። ቅድም እንዳልኩት ኢንፋክት መሰረታዊ ግዴታ የመንግስት አካላት ነው። ስለዚህ ከቀበሌ ከሁሉም ተቋም ጀምሮ ከህብረተሰቡም ጀምሮ በጋራ የምንሰራው ነገር ነው መሆን የምንለማመደው የዕለት ተዕለት ህይወታችን መሆን ያለበት ነገር ነው። ግን አትሊስት ኮሚሽኑ እንደ ኮሚሽን ዋነኛው ስራ ክትትል ማድረግ፣ ጥበቃ ማድረግ፣ ማስተካከያ እርምጃዎች እንዲወሰዱ ማድረግ ነው። ህብረተሰቡም
ኮሚሽኑ ቢሮ ክፍት ነው ሁሉ ጊዜ ሆትላይኖች አሉን ምናልባት የፌስቡክ ፔጃችን ላይ የስልክ ቁጥርም አለ ነፃ የስልክ ቁጥር ነው የሰባዊ መብት ጥሰት ባጋጠመው ጊዜ ለኛ ማመልከት የሚፈልጉት እንድንከታተላቸው ጉዳዮች ካሉ በማንኛውም ሰዓት ቢደውሉልን ባለሙያዎቻችን ተቀብለው እኛም ክትትል እናደርጋለን። አቶ ምስጋናው በመጨረሻ እንድናነሳው የፈለኩት ሐሳብ በእናንተ ተቋም ግምገማ በሀገራችን ስለ ሰባዊ መብቶቻችን ኢትዮጵያውያን ምን ያህል እናቃለን የሚለውን ከዛ ውጪ ብዙ ጊዜ መብቴ ነው ስንል እንሰማለንና ተያይዘው ስለሚመጡ ግዴታችንም ብዙ ጊዜ አናነሳም። ሰባዊ መብቴ ነው እንላለን ግን ሰባዊ ግዴታዎችንም አናነሳምና ያለውን ግንዛቤ እስኪ ንገሩ። እንግዲህ ጥናት ይጠይቃል በእርግጥ ምን ያህል ግን እኛም በስራችን በለተለት የምናየው ነው እንኳን ማህበረሰቡ ውስጥ ይቅርና የመንግስት አካላት ዘንድ ራሱ ለመብት ያለው ግንዛቤ ትንሽ ያሳስባል። ሰባዊ መብቶች መለማመድ ያለብን በኑሯችን ነው በስራችን ወዘተ ወዘተ ስለዚህ ትንሽ አነስ ያለ ነው። ከዛ ደግሞ የሚያሳስበው ነገር ምንድነው ቅድም እንዳነሳሹ መብት ተኮር የመሆን ነገር ይታያል። በእርግጥ ጥሩ ነው እንደኛ ሀገር ላለ ነባራዊ ሁኔታ አሰርት የሚያደርግ መብቱን የሚጠይቅ ህብረተሰብ መፈጠሩ ብዙ አሳሳቢ አይደለም ግን በተጓዳኝም መብቱን የሚጠይቀው ህብረተሰብ ግዴታውንም ማወቅ አለበት። አለበለዚያ ይሄ አናርኪክ የምንለው በጣም ብዙ ዲማንድ ከዛ ደግሞ ምንም ግዴታ የማይወጣ ትውልድ እንሆንና ወደፊት መራመድ በጣም ይቸግረናል። ስለዚህ በአጠቃላይ ካየሹ እንደ ህብረተሰብም እንደ በመንግስት አካላትም በአስፈጻሚውም ዘንድ ያለው የመብት አረዳድ አነስ ያለ ነው ግን እንደ ሀገር መቀጠል ካለብን አይ ቲንክ በሰባዊ መብቶችን ዋና መሰረታዊ እሴት አድርገን ነው መቀጠል ያለብን። ስለዚህ እኛ ምን ሞክራለን እናንተ ሚዲያዎችንም መጠየቅ የምፈልገው አሁን አይ ቲንክ ሀገራችን ካለበት ሁኔታ አንጻር ሁሉም ሰው ይሄንን አምፕሊፋይ ማድረግ ያለበት ይመስለኛል። ሰው መብቱን ቢያውቅ ጥሩ ነው ግን ደግሞ አብሮ የተቀመጠውንም ግዴታ ቢያውቅ ጥሩ ነው። ብዙ ሰው ከማወቅ ይመለሳል ብዬ አስባለሁ። የማይመለስ ይኖራል እንግዲህ እሱን በጋራ በሌሎች መንገዶች መከላከል እንችላለን ግን ይሄ መብትና ግዴታን የማሳወቅ የሁላችንም ኃላፊነት ቢሆን የሚል ነው መልክቴ። አቶ ምስጋናው ሙሉ ጌታ ሰባዊ መብት ኮሚሽን የክትትልና የጥበቃ ከፍተኛ አማካሪ እዚህ ስቱዲዮ ድረስ መጥተህ ለሰጠህን ጥሩ ማብራሪያ እጅግ አድርገን ነው የምናመሰግነው። እኔም አመሰግናለሁ። እሁድን በኢቢኤስ ይቀጥላል። አብራችሁን ቆዩ።